እዚህ ቪዲዮ ላይ የምናየው ስለ ብርሃን ይሆናል፣ ወይም ደግሞ ኢንትሮዳክሽን ቱ ላይት ይለናል። የብርሃን የመግቢያ ክፍል ይሆናል። ያ ማለት እንግዲህ ብርሃን ማለት ምን ማለት ነው፣ እንዴት ሊፈጠር ይችላል፣ በአጭሩ ደግሞ በፊዚክስ ምን ምን አይነት ነገሮችን ከብርሃን ጋር የተገናኙ ነገሮችን ማየት እንችላለን የሚለውንም በደንብ አድርገን የምናይበት ክፍል ይሆናል ማለት ነው። ስለዚህ እንግዲህ እንደሚታወቀው ያው ብርሃን ማለት በአካባቢያችን ያሉ ነገሮችን ለማየት የሚረዳን አካል መሆኑን ሁላችሁም የምታውቁት ነው። ምናልባትም እንግዲህ በጨለማ እየተንቀሳቀሳችሁ ወይም ጨለማ ውስጥ ሆናችሁ በአካባቢያችሁ ያሉትን ነገሮች ማወቅ ስለማትችሉ ፍርሃትም ሊሰማችሁ ይችላል። ያ ማለት እዛ ጨለማ ውስጥ ምን አይነት ነገሮች አሉ? ያ ማለት ብርሃን ወደ እኛ መጥቶ ወይም ወደዛ ክፍል ውስጥ ገብቶ እዛ ውስጥ ያሉትን ነገሮች ማየት ካልቻለን፣ ስለዚህ እዛ አካባቢ ውስጥ ያለው ነገር መለየት ስለማንችል የፍራቻ ስሜትም ሊሰማችሁ ይችላል ማለት ነው። ስለዚህ ብርሃን ማለት ምን ማለት ነው የሚለውን ነገር በደንብ አድርገን እዚጋ የምናይበት ነው የሚሆነው። አሁን እንግዲህ እዚህ ጋር እንደምታዩት አንድ ልጅ አለ። እንግዲህ በአካባቢው ምን አይነት ነገሮች እንዳለ ማየት አይችልም፣ ምክንያቱም ጨለማ ነው አካባቢው። ነገር ግን የሆነ ብርሃን ብንሰጠው እና እዛ አካባቢ ላይ ምን አይነት ነገሮች እንዳሉ ማየት የሚችልበት ሁኔታ እናያለን። አሁን እዚህ ጋር እንየው። ልክ ብርሃን በሚመጣበት ጊዜ ልክ ተመልከቱት። አሁን በአካባቢው አሁን እንደ አጋጣሚ ሁለት አይነት ነገሮችን ማየት ይችላል። አንድ እዚች ጋር ላም አለች፣ ከዛ ሌላኛው ደግሞ እዚህ ጋር አንድ ኳስ አለ ማለት ነው። ስለዚህ ሁለቱንም ካያችሁት ግን እንዴት ነው ይሄ ልጅ ብርሃን ሲበራ እነዚህ ነገሮች ሊያቸው የቻለው የሚለውን ነገር ስናይ፣ በዋናነት እንግዲህ ብርሃን በጨረር መልክ ነው የሚተላለፈው። ስለዚህ በጨረር መልክ ሲተላለፍ አሁን ደግመን ብናየው ልክ የብርሃኑን ጨረር ተመልከቱት። ከፀሐዩ ጨረር ወጥቶ ልክ አካላቶቹ ጋር ከደረሰ በኋላ እነዛ አካላቶች ጋር ተንጸባርቆ ወደኛ አይን መመለስ ሲችል ነው ብርሃን ማየት የምንችለው ማለት ነው። ስለዚህ እነዚህ አካላቶች ወይም ደግሞ በዙሪያችን ያሉ ነገሮች ብርሃንን ሲያገኙ ማንጸባረቅ ስለሚችሉ ያ የሚንጸባረቀው ነገር ተንጸባርቆ ሲመለስ ጨረሩ ወደኛ አይን በሚገባበት ጊዜ ያኔ እነሱን ማየት እንችላለን ማለት ነው። ስለዚህ ምናልባትም አሁን እነዚህ አካላቶች ማንጸባረቅ የማይችሉ ቢሆን ኖሮ እነዚህን አካላቶች ብርሃን ስላለ ብቻ ልናያቸው አንችልም ማለት ነው። ስለዚህ ብርሃን በመኖር ወይም ደግሞ ብርሃን አለ፣ ስለዚህ እዚህ ጋር የሆኑ ነገሮችን ማየት እንችላለን የምንለው እነዚህ አካላቶች የተቀበሉትን ብርሃን አንጸባርቀው ወደ እኛ አይን መላክ ሲችሉ፣ ከዛ በኋላ እኛ ያንን ነገር አይተን አካባቢው ላይ ያለውን ነገር መለየት ስንችል፣ ስለዚህ ብርሃን በዚህ አይነት ሁኔታ ተንጸባርቆ ሲመለስ የሚያሳየን ነገር መሆኑን መረዳት ይኖርባችኋል ማለት ነው። ስለዚህ ብርሃን ለእንደዚህ አይነት ነገሮች አካባቢያችን ላይ ያሉ ነገሮችን ለማየት እና ለመለየት እንችል የሚያስችለን ነገር መሆኑን ሁላችሁም መረዳት ይኖርባችኋል። ከዚህ በተጨማሪ ደግሞ እንግዲህ ስለ ብርሃን እንግዲህ በፊዚክስ ምን ምን አይነት ነገሮች ልናይ እንችላለን የሚለውን ስናይ ብርሃን እንዴት ነው የሚተላለፈው የሚለውን የመጀመሪያውን ክፍል እናያለን። አሁን እዚህ ጋር እንደምታዩት ላይት ኢዝ አን ኤሌክትሮማግኔቲክ ዌቭ ዊች ኢዝ ኢሚትድ ፍሮም ኤ ሆት ቦዲ ነው የሚለን። ያ ማለት ምንድን ነው? ብርሃን እያልን የምንጠራው ነገር እንግዲህ የኤሌክትሪክ ሞገድ ነው። ስለዚህ የኤሌክትሪክ ሞገድ ሲሆን ከሞቃት አካላቶች እየመነጨ የሚወጣ ነገር ነው ነው የሚለን። ስለዚህ ዌቭ ስንል እንግዲህ እንደሚታወቀው ዌቭ ወይም ደግሞ ሞገድ እያልን የምንጠራው ነገር እሱ እንግዲህ ምንድነው ወደ ተለያዩ ቦታዎች በሚንቀሳቀስበት ጊዜ የራሱን የሆነ ሞሽን ክሬት ያደርጋል። ምናልባትም እዚህ ጋር አንዲት የሆነች ነገር ማየት እንችላለን። ልክ እዩት፣ እዚህ ጋር ለምሳሌ ፀሐዩን ብታዩት ከዚህ ከፀሐይ የመነጨውን ብርሃን ወይም ጨረር እንግዲህ በዚህ አይነት በሞገድ መልክ ማለት ነው። ስለዚህ በዚህ አይነት ሁኔታ ወደ አካባቢያችን መተላለፍ ይችላል፣ ወይም ደግሞ ወደ ተለያየ ቦታ መሄድ ይችላል፣ ወይም ደግሞ ከአካሉ ሲመነጭ በዚህ አይነት የሞገድ ሁኔታ እየተሰራጨ እንደሚሄድ የሚያሳየን ነገር ይሆናል ማለት ነው። ስለዚህ ዌቭ እያልን የምንጠራው ነገር የዚህን አይነት ፓተርን አለው። ምናልባትም ወደ ባህር አካባቢ ሄዳችሁ ጠጠሮ የሚሆነ ነገር ብትጥሉበት ውሃው ላይ እንደዚህ እየሰፋ ይሄዳል። ስለ እሱን ነገር የሚያሳየን ነገር ነው የሚሆነው። እዚህ ጋር ግን አንድ በደንብ መረዳት ያለባቸው ነገር የብርሃን ፍጥነት እንግዲህ እጅግ ከፍተኛ መሆኑ ይታወቃል። ምናልባትም እንግዲህ ወደ 300,000 ኪሎ ሜትርን በአንድ ሰከንድ የመጓዝ ፍጥነት አለው። ያ ማለት በጣም እጅግ ከፍተኛ የሆነ ፍጥነት መሆኑን መረዳት መቻል ይኖርባችኋል ማለት ነው። ይሄ ለእናንተ እንዲታያችሁ ቀስ ተደርጎ የተሰራ ነው እንጂ እንግዲህ አስቡት 300,000 የሚያክልን ኪሎ ሜትር በአንድ ሰከንድ መጓዝ የሚችልን ብርሃን እንደዚህ አይነት ፍጥነት ይኖራን ብላችሁ እንዳታስቡ እዚጋ እንደምናሳያቸው አይነት ነገሩን። ስለዚህ ይሄ በደንብ እንድታዩት ቀስ ተደርጎ የተሰራ ነገር መሆኑን እንድትረዱት ነው። ስለዚህ ዋናው ነገር ምንድነው? ሙቀት ተመንጭቶ ከአንድ ቦታ ወደ ሌላ ቦታ ሊሄድ ሲፈልግ የዞሮ ዞሮ በምን አይነት መልክ ነው ማለት ነው የሚንቀሳቀሰው? በሞገድ አይነት መልክ የሚንቀሳቀሰው ወይም ደግሞ የሚፈጠር ነገር መሆኑን በደንብ መረዳት መቻል ይኖርባችኋል ማለት ነው። ስለዚህ ከዚህ በተጨማሪ እንግዲህ ስለ ብርሃን ስናወራ ስለ ብርሃን የሚያጠና የራሱ የፊዚክስ ክፍል አለው። ስለዚህ ስለ ብርሃን የሚያጠናውን የፊዚክስ ክፍል
ኦፕቲክስ እያልን እንጠራዋለን። ስለዚህ ኦፕቲክስ ስተዲ ደ ኔቸር ፕሮፐርቲስ ኤን አዘር አስፔክትስ ኦፍ ላይት ነው የሚለን። ያ ማለት እንግዲህ በአማርኛው የብርሃን ጥናት ወይም ደግሞ ስነ በሲር ልንለው እንችላለን። ስለዚህ ስነ በሲር እያልን የምንጠራው የብርሃንን ተፈጥሮውን፣ ባህሪውን እንዲሁም ደግሞ ብርሃን እንዴት ሊተላለፍ ይችላል የሚለውን ከብርሃን ጋር የተገናኙ ነገሮችን ሊያጠና የሚችል የፊዚክስ ዘርፍ ወይም የሳይንስ ዘርፍ መሆኑንም እዚሁ በደንብ መረዳት ይኖርባችኋል ማለት ነው። ስለዚህ ኦፕቲክስ እያልን የምንጠራው ስለ ብርሃን ባህሪያቶች የሚያጠና ሳይንስ መሆኑን እዚህ ጋር መረዳት ይኖርባችኋል ማለት ነው። ስለዚህ ይህንን ካልን አሁን እንግዲህ ብርሃን በሚተላለፍበት ጊዜ ካያቸዋቸው ብርሃን እኛ በአካባቢያችን ያሉት ነገሮች ማየት የምንችለው ልክ ብርሃን ከሚያመነጩ አካላቶች ወደ አካሉ ይሄዳል። ከዚያ በኋላ እነዚህ አካላቶች አንጸባርቀው ሲመልሱት ነው እኛ ማየት የምንችለው። እነሱ አንጸባርቀው መለስ ካልቻሉ ማየት አንችልም እያልን ነበር እና ስለዚህ እንግዲህ ስለሚያንጸባርቁ ወይም ስለሚያበሩ አካላቶች ብርሃን ስለሚያመነጩ አካላቶች ብርሃን የሚያመነጩና የሚያመነጩ አካላቶች ሊኖሩ ስለሚችሉ የትኞቹ ብርሃን ያመነጫሉ፣ የትኞቹ ደግሞ ብርሃን ማመንጨት አይችሉም የሚሉትንም የተወሰነ እዚህ ጋር እናያለን። ስለዚህ እዚህ ጋር እንደሚለን ሉሚኒየስ ቦዲ እንላቸዋለን፣ ወይም ደግሞ በሪ አካላት የሚበሩ አካላት ማለት ነው። በሪ አካላት ስንል የሚበሩ አካላት ማለት ነው። ስለዚህ በሪ አካላት ወይም ደግሞ ሉሚኒየስ ቦዲ እያልን የምንጠራቸው አካላቶች ምንድን ናቸው? ሉሚኒየስ ቦዲስ አር ዘ ሶርስ ኦፍ ላይት ዊች ጀነሬት ኤንድ ኤሚት ላይት ነው የሚለን። ስለዚህ ምንድነው እያልን ያለ ማለት ነው፣ እነዚህ በሪ አካላት እያልን የምንጠራቸው ነገሮች ራሳቸው ብርሃን ማመንጨት የሚችሉ እና ብርሃንን ማስተላለፍ የሚችሉ ነገሮች ናቸው። ያመነጩትን ብርሃን የሚያወጡ ወይም ደግሞ የሚነዙ ልንላቸው እንችላለን። ስለዚህ እንደዚህ አይነት አካላቶች ሲሆኑ የራሳቸውን ብርሃን ማመንጨት የሚችሉ ነገሮች በሚሆንበት ጊዜ ምንላቸዋለን ማለት ነው፣ በሪ አካላት ወይም ደግሞ ሉሚነስ ቦዲስ እያል እንጠራቸዋለን ማለት ነው። ስለዚህ ከነዚህ መካከል እንግዲህ በጣም ብዙ ነገሮች ይኖራሉ ለሙቀት ምንጭነት ወይም ደግሞ ለብርሃን ምንጭነት የሚያገለግሉን። ስለዚህ እነዚህን በምናይበት ጊዜ ለምሳሌ የመጀመሪያው ዳሳን ይለናል፣ ፀሐይ አለችን፣ ፋየር አለ፣ ላምፕስ አለ፣ በርኒንግ ካንድል አለ። ስለዚህ ጋር እንደምታቸው ፀሐይም፣ እሳትም፣ አምፖልም፣ ሻማ፣ የሚበራ ሻማ፣ እነዚህ ነገሮች በሙሉ ምንድናቸው ማለት ነው? ሙቀት ብርሃን ማመንጨት የሚችሉ ነገሮች ናቸው ማለት ነው። ስለዚህ ብርሃን የሚያመነጩ ነገሮችን ሉሚነስ ቦዲ እያልን እንጠራቸዋለን። ስለዚህ ጋም እንደምታያቸው እንግዲህ ፀሐይ እዚህ ጋር አለን፣ እሳት አለን እንደምታዩት ነው። እዚህ ጋር ሌላ ደግሞ አምፖል አለ፣ የተለያዩ አምፖሎች አሉ ያው እንደምታውቋቸው እነሱ ሁሉ አሉ። ስለዚህ ሻማ አለ። በዋናነት እንግዲህ እነዚህ ብርሃን መስጠት የሚችሉ ነገሮች በአካባቢያችሁ ያሉ ነገሮች በሙሉ ምንድናቸው ማለት ነው? በሪ አካላት ናቸው። ስለዚህ እዚህ ጋር አንድ ጥያቄ እናንሳ እስኪ። አሁን በአካባቢያችሁ የተወሰነ ጊዜ ልስጣችሁና በአካባቢያችሁ ላይ እስኪ ሉሚነስ ቦዲ ወይም ደግሞ ብርሃን ማመንጨት የሚችሉ ነገሮችን ፈልጉና የተወሰነ ተመልሰን እንገናኛለን። ስለዚህ እንግዲህ በአካባቢያችሁ ብርሃን መስጠት የሚችል ነገር ብዙ ነገሮች እንደጠቀሳችሁ ተስፋ አደርጋለሁኝ። ለምሳሌ ስልኮቻችን ልንወስድ እንችላለን። እንግዲህ ስልክ ከስልካችን ውስጥ ያለው በራሱ እንግዲህ ከባትሪ የመጣውን ክፍል የሚያስተላልፍ ስክሪኑ ላይ ያለው ነገር አለ። እሱ ለምሳሌ ብርሃን መፍጠር ይችላል። ስለዚህ እሱን ልትጠቅሱ ትችላላችሁ። ቴሌቪዥኖች ካሉ ቴሌቪዥን ልትጠቅሱ ትችላላችሁ። የቴሌቪዥን ስክሪኑ ባይ ኢትሰልፍ ማለት ነው። ስለዚህ እነዚህ ነገሮች ሁሉ ብርሃን ማመንጨት ወይም ደግሞ ብርሃንን ማውጣት የሚችሉ ነገሮችን ሉሚነስ ቦዲ ወይም ደግሞ በሪ አካላት እያለን የምንጠራቸው እንደሆነ መለየት ይጠበቅብናል ማለት ነው። ስለዚህ ሉሚነስ ቦዲ ካሉ ወይም የሚያበሩ አካላቶች ካሉ ደግሞ ሌላ ብርሃን ማመንጨት የማይችሉ አካላቶች አሉ ማለት ነው። ስለዚህ ብርሃን ማመንጨት የማይችሉ አካላቶችን ደግሞ የተወሰነ እዚህ ጋር እናያለን ማለት ነው። ስለዚህ እነሱ ምንላቸዋለን? ኢሉሚነስ ቦዲስ ወይም ደግሞ ኢበሪ አካላት ወይም ብርሃን የማይሰጡ አካላት ልንላቸው እንችላለን። ስለዚህ ኢሉሚነስ ቦዲስ ዱ ኖት ጀነሬት ላይት ኦፍ ዴር ኦውን ነው የሚለው። ስለዚህ ምንድነው እያለን ያለው? በራሳቸው ብርሃን ማመንጨት አይችሉም። ስለዚህ በራሳቸው ብርሃን አያመነጩም። ከዛ ግን ምን ሊሆን ይችላሉ? ዴይ አር ቪዚብል ኦንሊ ዌን ዴይ ሪሲቭ ላይት ፍሮም ሉሚነስ ቦዲ ኤንድ ዴን ሪፍሌክት ኢት ቱ አወር አይስ ነው የሚለው። እዚህ ጋር በደንብ አድርጋችሁ ተረዱት። እያለን ያለው ምንድነው? እነዚህ ብርሃን መፍጠር የማይችሉ አካላቶች ልክ ብርሃን ከሚፈጥሩ አካላቶች ጋር የሚቀበሉትን ብርሃን ወይም ደግሞ ያገኙትን ብርሃን ወደ እኛ አይን በማንጸባረቅ እኛ እነሱን እንድናያቸው ያደርገናል። ስለዚህ መጀመሪያ ላይ እንዳየነው ነው እንግዲህ ኳሱንና ላሟን ካያችሁ ኳሱና ላሟን ልናይ የቻልነው ብርሃን ሲመጣ ነው። ያ ብርሃን ስለመጣ ግን እነሱ ብርሃን ሆነዋል ማለት አይደለም። ብርሃኑ እነሱ ጋር ያርፋል። ከዚያ ያ ብርሃን ካረፈ በኋላ ግን እኛ እንድናየው ደግሞ ምን መሆን መቻል አለበት ብለናል? ያ ብርሃን ተንጸባርቆ ወደ እኛ አይን ውስጥ መግባት አለበት። ስለዚህ ያ ከእነሱ ጋር የተንጸባረቀው ብርሃን ተመልሶ ወደ እኛ ሲመጣ እነሱን ማየት እንችላለን ማለት ነው። ስለዚህ እነሱ ሪፍሌክት ማድረግ ይችላሉ ወይም ማንጸባረቅ ይችላሉ ማለት ነው። ስለዚህ ኢበሪ አካላት ወይም ብርሃን የማይሰጡ አካላት የምንላቸው የራሳቸው የሆነ ብርሃን የሌላቸው
ከሌላ አካል ብርሃን ከተቀበሉ በኋላ ወደኛ የሚያስተላልፉ አካላትን ምን እንላቸዋለን ማለት ነው? ኢሉሚኒየስ ቦዲ ወይም ደግሞ ኢበሪ አካላት እያለን እንጠራቸዋለን ማለት ነው። ስለዚህ ከነዚህም ውስጥ የተወሰኑትን ምሳሌዎች እዚህ ጋር እናያለን። ለምሳሌ እንግዲህ እዚህ ጋር እንደምታዩት አንድ ተማሪ አለች፣ አብሯት እዚህ ጋር መጽሐፍ አለ እንደምታዩት ነው። ስለዚህ አሁን የሰው ልጅ በራሱ ምን አይደለም ማለት ነው፣ በሬ አካላት አይደለም ወይም ብርሃን ማመንጨት አይችልም። ስለዚህ ብርሃን ማመንጨት አንችልም እኛ፣ ብርሃን የለንም ማለት ነው። እኛ መጽሐፎቻችንን ብታዩ፣ ዛፍ ብታዩ፣ በአካባቢያችሁ ተራራ ብታዩ፣ ድንጋይ ብታዩ፣ ማንኛቸው ነገሮች በአካባቢያችሁ ያሉ ነገሮች ስታያቸው ብርሃን ከሌለ የማናያቸው ነገሮችን በሙሉ ምንድናቸው ማለት ነው? ኢሉሚኒየስ ቦዲ ናቸው፣ ወይም ደግሞ ኢበሬ አካላት ብርሃን የማይሰጡ አካላቶች ናቸው። ብርሃኑ ከሌለ ወይም ደግሞ ለምሳሌ መብራት ወይም ፀሐይ ከሌለ ወይም ሌሊት ላይ ብርሃን የሚሰጥ ነገር ከሌለ እነዚህን ነገሮች ማየት አንችልም ማለት ነው። ስለዚህ እንደዚህ አይነት አካላቶችን ኢሉሚነስ ቦዲስ እያልን እንጠራቸዋለን። እናንተም እንግዲህ በአካባቢያችሁ ዞር ዞር ብላችሁ ብታዩ በጣም እጅግ ብዙ የሆነ አብዛኛው ፓርት ማለት ይቻላል ብርሃን የማይሰጡ ነገሮች ናቸው። እዚህ ጋር እንግዲህ አንድ ብርሃን ከማይሰጡ አካላቶች ውስጥ የተመደበች ጨረቃ አለች እንደምታዩት። እንግዲህ ሁላችሁም ልትገረሙ ትችላላችሁ፣ ምናልባትም ከዚህ በፊት ሰምታችሁ የማታውቁ ከሆነ። ስለዚህ ጨረቃ ብርሃን አትሰጥም ይለናል፣ ወይም ደግሞ ኢሉሚነስ ቦዲ ውስጥ ነው የምናስገባት እና ለምን ይመስላችኋል ጨረቃን ብርሃን የማትሰጥ አካል ነች ብለን ልንመድባት የቻልነው? እንግዲህ ጨረቃን የራሷ የሆነ ብርሃን የላትም ወይም ደግሞ ብርሃን ማመንጨት አትችልም ብለን ልንመድባት የቻልነው ወይም ደግሞ ኢሉሚነስ ቦዲስ ላይ ልንመድባት የቻልንበት ትልቁ ምክንያት ምንድን ነው? የራሷን የሆነ ብርሃን ማመንጨት አትችልም። ብርሃኑን ምንድን ነው የምታደርገው ማለት ነው? ከፀሐይ የሰበሰበችውን ብርሃን ወደኛ ሪፍሌክት ስለምታደርግ ነው። እንግዲህ እንደ መስታወት ቁጠሯት። አሁን እንግዲህ መስታወትን ካያችሁት ፀሐይ ወይም የሆነ ብርሃን ስታበሩበት አንጸባርቆ ወደ ጨለማ ክፍል ሊያስተላልፍላችሁ ይችላል። ስለዚህ ጨረቃም ልክ እንደዛ ነች፣ የፀሐይን ብርሃን ተቀብላ ወደ እኛ ታስተላልፋለች እንጂ የራሷ የሆነ ብርሃን አታመነጭም ማለት ነው። ስለዚህ ይህንን በደንብ አድርጋችሁ ማየትና መገንዘብ ይኖርባችኋል ማለት ነው። ስለዚህ በዋናነት እንግዲህ ያዘጋጀሁላችሁ ቪዲዮ ብርሃን ማለት ምን ማለት ነው የሚለውን አይተናል። በዛ ላይ ደግሞ እንዴት ነው በአካባቢያችን ያሉ ነገሮች ልናያቸው የምንችለው የሚለውን ነገር አይተናል። ስለዚህ በአካባቢያችን ያሉ ነገሮችን የምናያቸው የብርሃን ምንጭ ሲኖር ያ ብርሃን እነዚያ አካላቶች ጋር ካረፈ በኋላ ተንጸባርቆ ወደ እኛ አይን መመለስ ሲችል ብርሃን ማየት እንችላለን የሚለውን ነገር በደንብ አድርገን ተመልክተናል ማለት ነው። ስለዚህ እናንተም ተጨማሪ ቪዲዮዎችን እያያችሁ ስለ ብርሃን ያላችሁን እውቀት ማስፋት ትችላላችሁ። አካባቢያችንም ደግሞ በደንብ በመመልከት ብዙ ሳይንሶችን መረዳት ትችላላችሁ። ስለዚህ ሰላም ቆዩ።